ገደል ላይ እንቁ ከመስኮዲያማዶ ከፏፏቴው ክምር ከምንጩ ሰፈፍ ላይ ድንገት የፈሰስኩኝ የውሃ ጠብታ በእንስራ መልክህ ላይ የኮለልታ ውበት የምንጩ ቅዳሴ ነፍስ እያላወሰ መንፈስ እየረታ አንተ ውብ እንስራ እንዴት ታፈቅራለህ የውሃ ጠብታ ዳሩ ጀግና አይደለህ ወርቁ ለረከሰ የግብዛን ቅኔ መራድ መሽታውቅበት ወንጭፍም ጋሻ ነው ጠብታም ጸበል ነው አምኖ ላጌጠበት እንዲያት ላይ ነበር የምንጭ ላይ ሰፈፍ አንቺ ውብ ጠብታ ረሳሹ እንዴ ከአለታት በልጦ የጎልያድን እብሪት ጠጠር እንደረታ ተርታናት ቢሉኝም ዋጋሽን ተምነው በረከሰ ሚዛን ለቃል ጦር አንወድቅም በደግነት ወንጭፍ ፍቅር ስለገዛን ኋላም እንዲሆነ ከደብራችን ወዲያ ከድልድሉ ግድም ማዶ ከገደሉ የቀየ ውብ ገንቦ በግብዞች ድንጋይ ተሰብረሃላሉ እኔማ ጠብታ ውለዱልኝ ብዬ ከሰባሪ ችሎት ሰርክ ሞግታለሁ ልፊ ቢለኝ እንጂ ባላዋቂ ሸንጎ ዳኜን አይቼ ፍርዴን አውቀዋለሁ ተጥለሃል ቢሏት ከቆሻሻው ክምር ከድልድሉ ገደል ድንግል ያልካት ምንጭህ ወሰለተች ብለው ደፈረሰች ብለው ይነግሩሃል አይደል አትመና ለሜ ዳርዳሩ ስክስታ ነው ጥግ ጥጉ ልልታ የዚህ ዘመን ሙሾ ምንጩ ምን በሰራ ደፈረሰ ይባላል እንስራው ቆሽሾ ላላማረ መልኳ ምስኪኑ መስታወት ለምን ይወቀሳል እግር ለሸፈፈው ተሸካሚው ጫማ ለምን ይከሰሳል በፈሪ ልቦና ወድቀሃልን ሽሽት ውድቀት የጸነሰው ሰበብ ይወለዳል በጨቅላ መንገዱ ባቋቋሙ ስቀው እንዴት ይራመዳል ቀዳሽ በሌለበት ካህን ባሏለበት ቤተስኪያኑ ሞላ ምን ይሉት መራመድ ተረከዝ ወደፊት እግር ወደኋላ መቼም ወግነውና ለነጠላው ክብር ለቅዳሴ ውበት ከደብሩ ባይርቁም እውነት እልሃለሁ አማኝና ጌታው አይተዋወቁም ጸጋው ባልጎደለ ባልጠበበች ምድር አራማጅ ቢከፋም መንገድ በሆን ዓለም ተጓዥ ልቦና እንጂ ተጓዥ እግር አልጠፋም እንዲህ ነው ዓለሜ የፍቅራች ቅኝት ውሉ ሲደረደር በመኖር በገና ሀገር እንስራ ነው ጠብታው ህዝብ ነው ዘመን ጀርባ ሆና ዘመን ጥያቄ ነው እንዴት ይሉት ስሌት ለምን ይሉት ቀመር አፍ መሆን ረክሶ ጆሮ ለምትለምን መላሽ ላጣች ሀገር ዘመን ዝምታ ነው የጽሞና መንደር የፈታትን አስራ ያኖራትን ገላ በርባንን ለምትል የጲላጦስ ሀገር እንዲህ ነው ዓለሜ በዘመን ክራል ላይ የግብራችን አውታር ውሉ ሲደረደር ህዝብነት እንባ ነው ስንዴዋን በትና ዳቦ ለምትለምን አመድ አፋሽ ሀገር በሞላ ጎዳና ባልጠበበ ድንበር በዘር ገመድ ታግዳ ነፃ ነኝ ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ እስኪ ልጠይቅ የጀግንነት እብሪት ልባችንን ደፍኖት ማሰብ እየከዳን እንዴት ነው ነፃነት እንዳበደ ፈረስ ስሜት እየነዳን ገሎ የመንግስት ጥማት ጩኸት ላገነነ አመፅ ላጀገነው ለዚህ ምስኪን ትውልድ በጅምላ የነዱት በመንጋ ያሰበ ነፃነት ምንድን ነው ነፃነት ምርጫ ነው አምሮ ቢደላደል ጥፋት ያመነነው የመንጋዎች መንገድ እንቅፋቱን መርጦ ለኖሩለት እውነት ለብቻ መራመድ ነፃነት ማመን ነው ቀን ወዶ ቢያጀግን ቀን ጠልቶ ቢከዳም ቢቆሹም ቢደምቁም ራስን መቀበል ራስን መምሰል ነው የነፃነት ገዳም ነፃነት ማሰብ ነው ባንድነት መለምለም የኔነትን አረም ከህሊና ማጥፋት ዘር ሆኖ ከማነስ ሀገር ሆኖ ማበብ ዓለም ሆኖ መስፋት ንገሯት ላገሬ በጀግኖቿ ትግል ድንበር ባታስደፍር ከጀገሽ ብትወጣ ነፃ ነኝ አትበል በገዛ ትውልዷ በእጅ አዙር ተሽጣ ያሳዝናል አይደል ወዳጄ ነሽ ብሎ የመጣ በሙሉ ስሞ የሚሸጣት አራጅ እረኛዋን በእምነት ምትከተል ከገዳዩዋ በረት ግልገሎቿን ትታ ያሳዝናል አይደል ከደረቀ ጡቷ ደም እየተለለ እስትንፋስ ገባሪ ምግሊያን የዘጡቷን ለነካሿ ልካ ሞቷ አጥግቧ ዳሪ ያሳምማል አይደል ጣር ካመረቀዘ ከንባ መቀነት ላይ ሳቅ ሰርቆ ማስካካት ከፈንከናፈቀው ከበረደው ገላ ሙቀት ሰርቆ መርካት
ችጋር ከቆረበው ከታጠፈ አንጀት ላይ ኩንታል ስጋ መብላት ሸክም ከመሽረው ከደቀቀ ወገብ ጉልበት ሰርቆ መርታት ያሳዝናል አይደል? እንኳንስ ጥም ገርፎት ከደረቀ ወዟ ግት ሊርስ ለመጣ እሷ የሰው ሀብታም ታላምጣው ናፍቋት ታጎርሰው አታጣ ብጣቂ ነጠላ ቅድ ነው ቀሚሷ ጨቅይቶ ማድመቅ ነው መኖር ማለት ለሷ ነገር ለሸማኔው በቀዳዳ ሰበብ የቀሚሷን ክብር ሊያስነውር ቢለፋም በጠማማ መርፌ በሰባራ ኪዳን ሀገር አትሰፋም እንስራዬ እንዴት ነ ሙሽራዬ እንዴት ነ ኑሮ እንዴት ይዞሃል የጠብታ ፍቅር ከምን አደረሰ እርምን ቅር አድርጎ ወይስ ሶቶልሃል እኔማ ጠብታ እንስራዬን ብዬ ሙሽራዬን ብዬ ወለዱልኝ ብዬ ከሰባሪ ችሎት ሰርክ ሞግታለሁ ልፊ ቢለኝ እንጂ ባላዋቂ ሸንጎ ዳኛዬን እንዳየው ፍርዴን አውቀዋለሁ እኔማ ጠብታ ይቅርብሽ አይገባኝ በነጋ በመሸ ዳናህን ናፋቂ በተስፋ ድንበር ላይ ያልቀጠረቻትን ሀገሯን ጠባቂ እጠብቃታለሁ ከዘመኔ መቅደስ እምነቷን አንጽቼ በይቅርታ ጸበል ከስር ካልጠመሙ መዝመም መውደቅ አይደል አውቃለሁኝ እኮ ተስፋ እየቀደሱ ያልቀጠሩትን ሰው መጠበቅ ይደክማል ልብ በል ወዳጄ አስተውሎም ያዘግብ ከሚሮጥ ይቀድማል በደልን ጠፍንገው በፍቅር ካልቀጡት እያደር ይገላል ቂምን ፊት ከሰጡት እንጂማ እናውቃለን እንደ ባሪያ በልቶ እንደ ንጉስ ማክሳት ሰባሪህ ቢመኝም ከደቀቀ ወገብ ጉልበት ሰርቆ መርታት ብልህ አያሰኝም ገዝፎ ቢያንበረክክ የችጋርህ ቁና የመከራህ ኩንታል ከመሮጥ አትቁም ሁሌም ከንቅፋትህ እግርህ ይበረታል ውብ ነገን እናውርስ ትላንትን አክመን በይቅርታ ጸበል ትውልድ ይጨርሳል ያረገዝነውን ባ የቋጠርነው በቀል ከመስጠት አንጉደል ከቀማኞች ገደል ተረግጠን ብንጣል ካሸከሙን በቀል ምናወርሰው ፍቅር ሀገር ይለውጣል ሰምታል ሰባሪ ሰምታል ሰባሪው በተራራ ጉራ ሸለቆ ልብ ይዘህ በድፍረት አትዛት ይልቅ እድልህን በጥረትህ ተመን ከልብህ ላይ ግዛት አሳራ ደባይቶ መከራየውን ልዳት ጀግናናት አትክድም በሸርበኞች ድንጋይ በሽንታሞች ተረት ሀገር አትናድም